በአንድ ማዕከል አገልግሎት አማካኝነት ማህበረሰቡ የሚያነሳቸውን ቅሬታዎች ምላሽ እንዲያገኙና በየደረጃው እንዲፈቱ እየሰራ እንደሚገኝ የአዲስ ከተማ ክፍለ ከተማ አስታወቀ። የአንድ ማዕከል አገልግሎቱ ቅሬታ ያላቸው ባለጉዳዮች ቅሬታቸውን ለክፍለ ከተማ ዋና ስራ አስፈጻሚ በቀጥታ የሚያቀርቡበት ነው። የአዲስ ከተማ ክፍለ ከተማ የአንድ ማዕከል አገልግሎት የቃኘችው ባልደረባችን ቅድስት አባተ ተጨማሪ ልታደርሰን በቀጥታ መስመራችን ላይ ትገኛለች። ቅድስት እንደምን ውለሻል? አጠቃላይ የቅኝትሽ አካባቢዎች የትኞቹ ናቸው? ምን ከተጠቃሚዎችስ ምን ሐሳቦችን ተቀበልሽ የሚለውን ለተመልካቾች ብታደርሽልን። አመሰግናለሁ ምንችል። የአንድ ማዕከል አገልግሎት እንግዲህ በከተማ አስተዳደሩ ያሉ የአስተዳደር የማህበራዊና ኢኮኖሚያዊ ችግሮች በአፋጣኝ ምላሽ እንዲያገኙ ለማድረግ በማሰብ ነው አገልግሎት መስጠት የጀመረው። እንግዲህ 2014 ዓ.ም ጀምሮ ነው ይህ አገልግሎት እየሰጠ የሚገኘው ማለት ነው። በሁሉም ክፍለ ከተሞች በተለይ ሮብና አርብ ይህ የአንድ ማዕከል አገልግሎት ይሰጣል ማለት ነው። በአንድ ማዕከል አገልግሎት ዋና ስራ አስፈጻሚ ተገኝቶ ባለጉዳዮችም ፊት ለፊት ከዋና ስራ አስፈጻሚው ጋር ተገናኝተው ጉዳያቸውን ቅሬታቸውን የሚያቀርቡበት ነው ማለት ነው። እንግዲህ በአንድ ማዕከል አገልግሎት በተለይ በማህበረሰቡ ያለበትን ችግር የተለያዩ የማህበራዊ ኢኮኖሚያዊ የመልካም አስተዳደር ችግሮችን ያቀርባል። በተለይ የቤቶች፣ የመሬት፣ የስራ እድል እንዲሁም ደግሞ የሰላምና የጸጥታ ጉዳዮችን የሚያነሳ ነው ማለት ነው። እንግዲህ እኔ ቅኝት ያረኩትም በአዲስ ከተማ ክፍለ ከተማ በመገኘት ነው። አገልግሎቱ ምን ይመስላል የሚለውን ለማየት የሞከርኩት ባደረኩት ቅኝት አማካኝነትም እንግዲህ የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚዋ አይዳ አውል ከሁለት ሰዓት ተኩል ጀምሮ እዚህ ቢሮቸው ተገኝተው ተገልጋዮችን ሲያስተናግዱ ተመልክቻለሁ ማለት ነው። በክፍለ ከተማው በተለይ ሮብና አርብ የአንድ ማዕከል አገልግሎት ለማግኘት 50 የሚደርሱ በትንሹ 50 የሚደርሱ ተገልጋዮች ይመጣሉ ማለት ነው። በዛሬው ዕለት በብዛት ሲነሱ የነበሩ የቤቶች ጉዳዮች ነው። ክፍለ ከተማው እንደተገለጸልኝ ከሆነ በብዛት የሚያስተናግደውም የቤቶች ጉዳይ ነው። የቤቶች ቅሬታዎችም ደግሞ የደሃ ሆነው ቤት እንዲሰጣቸው የሚፈልጉ ተገልጋዮችም ቅሬታቸውን እንዲሁም ደግሞ ችግራቸውን የሚያስረዱበት ማለት ነው። ዛሬ የጸጥታ ጉዳይ የጤና ጉዳይም ሲነሳ ነበረ። የቤቶችም የመሬት ይዞታም ጉዳይ ያላቸው ሰዎች ችግራቸውን ሲያስረዱ ነበረ። ዋና ስራ አስፈጻሚዋም ከሶስት አማካሪዎች ጋር በተለይ ደግሞ የመልካም አስተዳደር የኢኮኖሚና ማህበራዊ አማካሪዎችን ይዘው ችግራቸው ምንድን ነው የሚለውንም ሲሰሙ ነበረ። አማካሪዎቹም ከዚህ በፊት ሲከታተሏቸው የነበሩ ጉዳዮችን በመለየት እነዚህ ጉዳዮች ናቸው፣ ይህ ባለ ጉዳይ እንደዚህ አይነት ጉዳይ ይዞ መጥቷል፣ ከዚህ በፊት ይዞ መጥቷል፣ በዚህ መልኩ ታይቶለታል የሚለውንም እያስረዱ ምላሽ ሲሰጥባቸው ነበረ። በተለይ ደግሞ የደሃ ሆነው ችግር ይፈታልኝ ብለው የመጡ አንድ ባለጉዳይ ነበሩ። እሳቸውም በቀጥታ ወደ ወረዳው ችግሮት ወርዷልና ምላሽ የሚያገኙት ከወረዳው ስለሆነ ከዛ ተቀበሉ የሚል ምላሽ ነው የተሰጣቸው። እንግዲህ ምላሽ የሚሰጠው በተለያየ መልኩ ነው። በሂደት ላይ ያሉ ጉዳዮች ይኖራሉ። አሰራሩን ጠብቀው ምላሽ እንዲሰጥባቸው የሚጠበቁ ጉዳዮች ይኖራሉ። ዋና ስራ አስፈጻሚዋ በስልክ ለወረዳው ደውለው ምላሽ የሚያስፈልገው ከሆነ ምላሽ እንዲሰጥ ያደርጋሉ። ካልሆነ ደግሞ የጽህፈት ቤት ኃላፊዎችም እዚህ ቢሮ ድረስ ተገኝተው ምላሽ እንዲሰጡ ያደርጋሉ። ከዛ ውጭ ደግሞ በደብዳቤም የሚመለከተው አካል እንዲመራ ይደረጋል። እንግዲህ ችግሮች ምላሽ እንዲሰጡ ያሉ ችግሮችስ ምንድን ናቸው ብለው ለማየት አማካሪዎቹን ጨምሮ ዋና ስራ አስፈጻሚዋም አብረው ከታች ያሉ ችግሮችን ይመለከታሉ። አማካሪዎቹ ምን እነዚህ የተነሱ ቅሬታዎች፣ ችግሮች ምላሽ ተሰጥቷቸዋል ወይ የሚለውን እንግዲህ ከሰኞ፣ በማክሰኞ፣ ሐሙስ ጨምሮ ማለት ነው በየጽህፈት ቤቱ፣ በየወረዳው፣ በየክፍለ ከተማው እየሄዱ ይገመግማሉ ማለት ነው። አቤቱታና ቅሬታ ክፍልም ለሱ የሚያስፈልገው ጥያቄ እንዲቀርብም ያደርጋሉ። እንግዲህ ክፍለ ከተማው በተለይ የማህበረሰቡ ችግር የሚያቀርበው ችግር በአፋጣኝ እንዲመለስ እየሰራው ነው ብሏል። ዛሬም በብዛት የተመለከተ
ያስመለከትናቸው የቤቶችን የሚመለከቱ ጉዳዮች ነበሩ። በስልክ ምላሽ የሚያስፈልጋቸው እንዲሰጣቸው ተደርጓል። በቀጣይም ቀጠሮ የተሰጣቸው አሉ። የጽፈት ቤት ኃላፊዎችም ተገኝተው ምላሽ እንዲሰጡ የተደረገበት አለ ማለት ነው። ያለኝ መረጃ ይህን ይመስላል። ምን ይችላል? አመሰግናለሁ።